بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه بعد السلام عليكم ورحمة الله وبركاته. ود يا أفريكا تي في to be able to get the رياض الصالحين كتاب درس who are رد الأمانة to get the information that the people مياز رأس نو ينبر نو ያለንበት የሐዲስ ቁጥር 202ለተኛ ሐዲስ ላይን ያለ ነው ሐዲሱ ረጅም ነው እንደምታውቁት ክታቡ ላይ እንደምታዩት ሐዲሱ ረጅም ነው ይህ ረጅም ሐዲስን እያየን ያለ ነው ሐዲሱ ዙበይር ብን ልአዋም ለልጁ ለአብደላህ ብን ዙበይር ጀመል የውመል ጀመል የጀመል ዘመቻ ጦርነት ጊዜ እዚ ጦርነት ሊሞት ትችላለሁና እያለ ያለበትን እዳ አደራ እየሰጠው ነበረ ወስያ እየነገረው ነበረና

وستمائة الف بأن بمليون ستسمتو شبر بر ستسمتو شي دينار شتات أن بمليون ستسمتو شي شتات ثم قام كشت أبو هالا هزب فيتقو منا فقال بلوالا هزب بلوالا باتبوته ليك مماتنو من كان له على الزبير شيء فليوافينا بالغابة باباتي لاي بزبير

ስንት አራት መቶ ሺህ ነበረው አራት መቶ ሺህ ነበረው ፈቃለ ሊዓብድላህ እና ለዓብድላህ እብን ዙበይር ብሎ አለው እንሽእቱም ከፈለጋችሁ ብሩን አሁን መክፈል ካልቻላችሁ ተረክትሃ ለኩም እተውላችኋለሁ ነቃል ፈልጎም ብሩ ከፈለጋችሁ አቅም የለንም መክፈል አንችልም ተጨናንቀናል ምትሎ ከሆነ እኔ ተውላችኋለሁ ድርሻይን አለው

ፈቃል ብዱላ ብን በፍፁም አይደል ኑ ሰዳ ል እንግዳውስ ፈቅጠዑ ሊ ቅጥ ኣሁኔ እንግዲህ ተገምተዋል መሬት ን እኔ 60 ተገምተዋል ሸጠ ዚ ቆርጣቱ ስጡ ብር ድም እሄንል ተገምተዋል ና ድርሻይን መቶ ያ አይደለም? መርሀበን መርበን አብዱላ አብዱላ ብን ዙበይር ን

አብደላ ሸጠ እዳውን ከፈለ ወበያ ሚና አርባዓቱ አሱሚን ወንስፍ 1ን ሚሊ4 ደልጠቅ ተቀላላ የነበረው አራት አራ እጣ እጣ ከግማሽ ማለት ነው ቀረ አንደላይ የነበረው ከነበረ ውስጥ ወደ አምስት ቦታ የከፈለው ይመስላል መሬት ከዛ ውስጥ የአምስተኛውን ግማሿን ለአብደላ ብን ጃዕፈር ተሸጠች ተከፈለ ሄደች እሷ አራት ከግማሽ ቀረ ፈቀዲመ ዓላ ወደ ጋ ሄደ ወዒንደሁ ሙዓውያ ጋ ሲሄድ አጠገብ ደግሞ ሰዎች አሉ ዓምር ብን ዑስማን የሚባል ወልሙዚር ብን የሚባል ዘምዓ የሚባሉ አሉ

ابن الزبير المدير بن الزبير من على قد اخذت منها سهما ب 100000 عن طا ب 100 وسجال كم بقي منها سنتقر قال سهم ونصف سهم قال عثمان عثمان دم من على اخذت منها سهما ب عن عند 100 وقال ابن الزبير من قد اخذت منها ب 100000 انهم قرين ب فقال معيا كم بقي معايا دم قال سهم ونصف سهم عند تاك تكل قرتوا على له قال قد خصت ب 50 و بقى ان امولو طام ب 100 شي قال وباء عبد الله بن جعفر علق مات عبد الله بن جعفر شط نصيبه درشاون من من معاويه لمعاويه شطلت عبد الله بن زبير اسو وسطو ان نبر عبد الله بن جعفر يوسدون لمعاويه شطلت ب 600 الف

اقسم بيننا ميراثنا ورسونا كفف قال والله لا اقسم بينكم حتى انادي حتى انادي بالموسم اربع سنين اي والله بالله ما لون ورس على ارات امت درس بيع قاتامي بيا صوب مي سبت سبت هلو يقوم كون باباتي على من كان له على الزبير دين فلياتنا فلنقضيه በአባቴ ላይ እዳ ያለው ሰው የምጣኛ ጋር እዳውንን ከፍለዋለን ብዬ አራት ምድረስ አውጃለሁ አፈላልጋለሁ በአባቴ ላይ እዳለው ሰው ከዛ በኋላ ነው ውርስ ውስጥ ምንገባ ጉር አለ ኩለ ሰነትን ዩናዲ ፊልመውሲም በእያንዳንዱ ዓመት መውሲም ላይ በሐጅ ሊሆን ይችላል በምራ ሊሆን ይችላል በገበያ ሊሆን ይችላል ስብሰባ ብያጋጣሚው

ፈአሻበ ኩሉ ምርአትን ንብረቱ ሲከፋፈል በየቦታ ያልነብሮ ማት ነው ሲከፋፈል ለአንድ ምስት ምና ልደረሳት አልፉ አልፊን አንድ ሚሊዮን ወሚታ አልፊን አንድ ሚሊዮን ሁለት መቶ 0 ደርሳቸው ለአንድ ምስት ስሙን ማት ነው የስሙኑን ለአራት ሲከፋፈሉት ለምስት አንድ ስሙን ነው አንድ ስምንተኛው የሚደርሳት ከንብረቱ አንድ ስምንተኛውን ደግሞ ለአራት ይከፋፈሉታል አንድ ስምንተኛውን ለአራት ሲከፋፈሉት ለእያንዳንዳቸው ምን ደረሳቸው አንድ ሚሊዮን ሁለት መቶ ሺ ዲናር ደረሳቸው ፈጀሚዑ ማሊሂ ሁሉ ንብረት ሲደመር ሱነ አልፈ አልፊን ሁለት ሺ ነበር ቡኻሪ የዘገበው ሐዲስ ነው እንግዲህ ውድ ይህ ሐዲስ በተለያዩ ርዕሶች አይተናዋል ሐዲሱ ረጅም ነበር ከዚህ ሐዲስ ዋና ይፈለግ የነበረው ነገር ምንድን ነው ዓብድላህ ዙበይር ብን አዋም አማናን መጠበቁ አደራን መጠበቁ አማናን መፍራት እና ሰዎች አማና አንተ አስቀምጥ ብሎ ሲሉት አይ አማና አይደለም በብድር መክስጡኝ እንጂ በአማና መልክ አልፈልግም ለምን ሊጠፋባቱ ይችላል የሚል ስጋት የአማና ጥንቃቀ አደራን አማናን መፍራቱ ናለ አላህ ደግሞ ካሰው የሰው ዕዳ ብዙ ገባበት በኋላ ደግሞ ንብረት ምንም ትቶ ሄደ ነገር የለም ንብረቱ ሲሸጥ ደግሞ አንድ ቦታ ያለው ንብረት ብቻ ሙሉ ዕዳውን ከፈለለት የነበረበት ዕዳ ሁለት ሚሊዮን ሁለት መቶ ሺ ነበረ ስብሓንላ እና እጅግ በጣም አላም ዕዳውን የከፈለት መሆኑ አላ ንብረቱን በረካ ያደረግለት መሆኑ የሰው ሁሉ ዕዳ የተከፈለ መሆኑን እናያለን ሌላ ከዚህ ሐዲት ምናየው ደግሞ የመሬት ስራ የመሬት ስራ በጣም አዋጭ ነው يمري سرا بتاع ما قوات مرونا لين كسابوس كجمرونا مري سرا في سمار راتشو سدك عبزو الله يجزاهم وعلى آله وأصحابه من وبعد السلام عليكم ورحمة الله وبركاته ودون دموتش هتوج يهي رياض الصالحين درس بروغراماتشن زاري من الملكة هيا سدستانيون بابنو يا بابو مسم سيامين ديلال باب تحريم الظلم والأمر برد المظالم يهي باب በደል እርም መሆኑ ክልክል መሆኑንና አንድ ሰው የበደለውን ነገር መመለስ ያለበት መሆኑን የሚገልጽ ርእስ ነው ይህን ርእስን ጀምር ቮልም ማለት ምን ማለት በደል ማለት ምን ማት ነው እና አንድ ሰው ሳይበደልም ተበደልኩ ብሎ ይጨኋል ሳይበደል ተበደልኩ ብሎ በደል ማለት ምን ነው ወድዑ ሸይ ፊ ይሪ መውድዒሂ አንድን ነገር ያለ ቦታው ማኖር በደል ነው በአላህ ላይ ማሻረክ በደል ነው ሽርክማት ምንድን ነው አላህ ብቻውን ሊመለክበት የሚገባቸው የአምልኮ አይነቶችን ለአላህ ማድረግ ፍትህ ነው ለምን አላ መመለክ ይገባዋል መመለክ ለማይገባቸው አካሎች አምልኮን ለነሱ ስንሰጥ ظልም ነው ለምን አምልኮ ከሚገባው አካል አንስተን ወደ ለማይገባው አካል ሰጠን ማለት ነው ሰው መመለክ የለበትም አይገባውም መላእክት መመለክ የለባቸውም አይገባቸውም ወልዮች መሻይኮች ዑለማዎች መመለክ የለባቸውም አይገባቸውም መመለክ የሚገባው ሰማይና ምድርን የፈጠረ በሰማይና ምድር ማህል ያለውን የፈጠረ በሰማይና በምድር ያለው ሁሉንም የሚያኖር የሚያስተዳድር እሱን መመለክ የሚገባበት አላህ የሚገባው እሱነ መመለክ የሚገባው ስለዚህ አምልኮ ለአላህ ሲሆን ፍትህ ነው አምልኮ ከአላህ ውጭ ለሆነ አካል ሲሆን ቮልም ነው ظلم مالت ليلا يوم يعني هو عبارة عن التعدي عن الحق إلى الباطل كحق حق كبوتا أنستا ودما يقبب بوتا نص ظلم بلا بدل بلا وهو ليلا يظلم معنا التصرف في ملك الغير ومجاوزة الحد بليلا سو نبرت يعني لا سو نبرت መውሰድ የሌላን ሰው ንብረት ለራስ ማድረግ ያለፍቃዱ ቅያለግባብ በሰው ንብረት መጠቀም ቮልም ይባላል ያለ ፍቃዱ ሳያውቅ ሳይፈቅድ በሰው ንብረት የሰው ንብረት መጠቀም ቮልም ነው ያ ንብረት የሚባለው ነገር ትንሽ መርፌ ሊሆን ይችላል የመርፌ ክር ሊሆን ይችላል ባለቤቱ ሳይፈቅድ ሳያውቅ ለግል ጥቅማችን ማዋል ቮልም ነው አይፈቀድም አንድ ሰው አንድን ነገር የራሱየሰው የሰው ንብረት ነው ያልነው ማለት የሰውን ንብረት ለኔ ብቻ የኔ ብቻ ብሎ የያዘውን ነገር ከሱ ወስዶ ሌላ አካል ማድረግ ነው ሁሉ የሚባለው ስለዚህ የሰውን ንብረት ያለግባ መጠቀም ያለግባ መውሰድ ልም ነው በደል ነው እና ይህን ظልም ይህን በደል እያንዳንዳችን ልንጠነቀቀው ይገባል ነው ይህን ظልም አስመልክቶ አላ እንዲ ላል ቃል አላሁ ተላ ማ ልظሊሚን ምን ሐሚምን ወላ ሸፊዕ ዩጣ ማ ልظሊሚን ለበዳዮች የላቸው ምን ሐሚምን የቅርብ ወዳጅ የሚባል ነገር የለም የቅያ ማለት ወላ ሸፊዕን አማላጅም የለም አላ እንዲታረቃቸው ከአላህ ይቅርታ የሚጠይቅላቸው ማንም የለም ጣ አላህ የሚታዘዘው የሚሰማው ማንም የለም በዳዮች ሰሜ የላቸው በዳዮች የቅያ ማለት ማንም አላ አይሰማቸው ማንም አማላጅም የሆንላቸው የለም ሸፊዕም የለም የቅያማ ማለት ባላ ፍቃድ መላእክቶች ያማልዳሉ አንቢያዎች ያማልዳሉ ሳሊሖች ደጋጎች ያማልዳሉ በአላ ፍቃድ ለበዳዮች ግን ማንም አያማለደላቸውም ይላል አላ ስብን ታላ ሸፋን አያገኙም ወላ ሸፊዕ ዩጣ በፍልጹም ማንም መላክ ቢመጣ ነቢይ ቢመጣ ወልይ ቢመጣ የክሌን ያረቢ ቢል አላ ሲጀመር ላ አይፈቅድም ለአሸማጋዮች ለበዳዎች የማሸማገልን ስራ እንዲሰሩ አይፈቅድላቸው አላ ካልፈቀደም የአሸማግል ማንም የለምና ወዳጅ ዘመዲም ባን ነገር የለም መከራቸውን ያያሉ ስቃያቸውን ያያሉ ዘላለማዊ ስቃይ ነው የሚገጥማቸው በዳዎች አትበድሉ የሰውን ንብረት አትውሰዱ የሰውን ንብረት አታውድሙ የሰውን ክብር አትንኩ በአላህ ላይ አታጋሩ አምልኮ ለአላህ ብቻ ነው የሚገባው የአላህ መብትን የአላ የአላህ ሐቅ ነው አምልኮ ከአላ ውጭ ለፍጡራን አምልኮ የምታደርጉ ሰዎች በደል ዙልም እየፈጽማችሁ ነው ተው ተጠንቀቁ ይቅርባችሁ ናም በሌላ በቁርአን ቀጽ አላ ላል ይላል ወቃለ ተዓላ ወማ ሊዛሊሚና ሚን ለበዳዎች ረዳት የላቸውም ይላል አጋዥ የላቸውም ደጋፊ የላቸውም ስላ እድልም በአራኮ ዱንያም ላይ ለበዳይ የልብ ደጋፊ የለውም የልብ ወዳጅኮ የለውም በዳይ መሆንን ያወቀ በሙሉ ነጌ ኔ ጋ ይመጣል ብሎ ይፈራሃል ቤተሰብም ቢሆን ልጅ አባት ወንድምህት ምስትም ባልም ቢሆን ዛሬ ክልን የበደለ ነገ እኔን ማይበደልበት ምን ምን ምክንያት አለው መበደልን የለምበደ እኔን ይበደለኛል ፈርቶ ሸሽቶ በሆነ ጥቅማጥቅም ጥቅም ከሆነ እንጂ ይጠረጥርሃል አያምንህም አያምንም የልብ ወዳጅ አይሆንም የልብ ወዳጅ ሁልጊዜም አማናን የሚጠብቅ ነው ለሰው ሚያስብ ለሰው ሚያዝን ለሆነ ሰው የልብ ወዳጆቹ ይበዛሉ ሰው ሁሉ ያምናቸዋል نعم ا آه. صلى الله عليه وسلم بحديث عندي الإمام امام النووي رياض الصالحين لا باقربت حديث عندي وعن جابر رضي الله عنه ان عن رسول الله صلى الله عليه وسلم قال اتقوا الظلم فان الظلم ظلمات يوم القيامه واتقوا الشح فإن الشح أهلك من كان قبلكم حملهم على أن سفكوا دماءهم واستحلوا محارمهم رواه مسلم جابر بن عبد الله رضي الله عنه بارد حديث رسول الله صلى الله عليه وسلم انده لعله اتقوا الظلم بدل مبدل تتنكك مبدل ተጠንቀቁ የሰው ንብረትን ማፍረስ የሰው ንብረትን መዝረፍ የሰው ንብረትን ያላግባቡ መውሰድ ያለ መውሰድን ተጠንቀቁ ለምን ፈእነ ظልማ የውም ልቅያማ በደል የቅያማ ዕለት በተንሰኤው ዕለት ድርብርብ ጨለማ ይመጣል ድርብርብ ጨለማ ይመጣል ስግብግብነትንም ተጠንቀቁ ስግብግብነትን ራስ ወዳድነትን ተጠንቀቁ ፈኢነ ሸሓ ራስ ወዳድነት ስግብግብነት አህለ ከመንካነ ቀብለኩም ከናንተ በፊት የነበሩትን አውድሟቸዋል አጥፍቷቸዋል ይህ ስግብግብነትና እንዲሁም በዳይነት ሐመለሁም አነሳሳቸው ዓላ አንሰፈኩ ዲማአሁም የእርስ በርሳቸውን ደም እንዲያፈሱ አነሳሳቸው ወስተሐሉ መሓሪመሁም ሐራም የሆነ ነገር ሐላል አደረጉ እርም የሆነውን ነገር ሐራም አደረጉ ኢሉን አራዋ ሙስሊም ሙስሊም የዘገበው ሐዲት ነው ይህ ነው መውደም ማለት ይህ መጥፋት ማለት ነቢያችን ስለ ላሁ በአንድ ሐዲሳቸው እዲህ ይላሉ ምን ይላሉ آه إن دماءكم وأموالكم واعراضكم حرام عليكم كحرمة يومكم هذا في شهركم هذا في بلدكم هذا إلى اللو نبي صلى الله عليه وسلم يعرف، فقلت يرسبرس دم فاسس بدل حرام يرسبرس نبرة موس عصد يلفق على جباب حرام يرسبرس كبر من كات حرام يزاريوك أن ሓራም የሆነውን ያህል ያረፋ ቀ በዚ ሓራም በሆነ አገር ይመካ በዚህ ሓራም በሆነ ወር ذልሕጃ አያይዘው ከነዚ ጋ አያይዘው የሰው ንብረት ህወት ክብርን መንካት እርምነው ነው ይላሉ ረሱል صى لله ወሰለም ظልምን ተጠንቀቁ ማለት ም ማት ነው አይ እጅዓሉ በይነኩም ወበይነሁ ዊቃያ በእናንተና በበደል መሃል መከላከያ ነገር አድርጉ ይላሉ ተምናዑኩም ምን ልቁዕ ፊ ላይ ከመውደቅ የሚከለክላችሁ መከላከያ ነገር አድርጉ ይላሉ ይህ ነው ظልምን በደልን ተጠንቀቁ ማለት ይህ ነው ምን ለምሳሌ እንዴት ነው መከላከል ምንችል ልምን እንዴት መከላከል እንችላለን አንደኛ መብቃቃት አላህ በሰጠህ ነገር ተብቃቃ አላ በሰጠው ነገር የተብቃቃ ሰው የሰውን አይከጀልም የሰውን የከጀለ ሰውሳ የከጀለውን ነገር ሰውየ በፈቃደኝነት ካልሰጠው በበደል መውሰድ ይፈልጋል በተለያዩ ኃይል በመጠቀም በማታለል በማጨበርበር በመሸወድ ብቻ በተለያዩ መልኩ ወደ ራሱ ማምጣት ይፈልጋል ስለዚህ የሰውን ነገር ወደ ራሱ በበደል በልም ሚያመጣ ሰው ማንነው እሱ ባለው ነገር ያልተብቃቃ ሰው ነው ባለን ነገር እንብቃቃ ባለን ነገር እንብቃቃ ማለት የግድ ሀብታም እንሆን ማለት አይደለም ድሃም ሆኖ ባለው ነገር የሚብቃቃ አለ ሀብታም ሆኖ ደግሞ ባለው ነገር የማይብቃቃ አለ እንደ ምሳሌ አንሳላችው ምዕራባውያን የብዙ አፍሪካ ሀገር ላይ ያሉ የፖለቲካ አለመረጋጋቶች ከጀርባቸው ምዕራባውያን አሉበት ይሄ እንደ ፀሐይ ግልጾ የበራ ነገር ነው ምን ጎድሏቸው ነው ምዕራባውያን አፍሪካ ሀገር ያሉ ህዝቦችን የጎሳ ጦርነት የፖለቲካ ጦርነት የድንበር ጦርነት ጦርነት ይህን የሚያደርጉት ለምንድን ነው ባላቸው ነገር መብቃቃት አልቻሉ አንድ የጦር መሳሪያቸውን ለእኛ ለማሻሻጥ ገበያ ፍለጋ እኛን ያባላሉ ያፋጃሉ ባላቸው ነገር ቢብቃቁ ምን አለ በእኛ ደም እነሱ ምግብ ለማግኘት ከማሰብ ሁለተኛ አፍሪካ ሀገር ላይ ያሉት ያለውን ሀብት ጥሪ ሀብት ለመዝረፍ ለመውሰድ እኛ ስንባል እነሱ ይዘርፋሉ ይወስዳሉ በግራም በቀኝም ባላቸው ነገር ቢብቃቁ ምን አለ ያደጉ ናቸው የበለጸጉ ናቸው ስለዚህ ይህ መብቃቃትን አለማግኘት መነሻው ድህነት አይደለም ሀብታም ሆኖ ባለው ማብቃቃ ለመበደል ይሮጣል ለቮልም ይሮጣል ለመስረቅ ለመዝረፍ ለማባላት ለማጋጨት ይሮጣል ምን ፍለጋ ጥቅም የግል ጥቅሙን ለማግኘት ብሎ ባለው ቢቃቃ ምን አለ ስለዚህ ባላ ሀብታሞች ባላችሁ ተብቃቁ ባላችሁ ተብቃቁ ሀብታም ባለው ካልተብቃቃ ድሃውን ይበድላል ሀብታም በወለድ ብር ያበድረው በወለድ ብር ማበደር ቮልም ነው በደል ነው ዘረፋ ነው ምን አለ ባላችሁ ብትብቃቁ ለድሆች በነፃ ብታበድሯችሁ ምን አለ አትጎዱም እናንተ ቀዮ ነገር መያዣ ነገር ይዛችሁ እንዲከፍላችሁ መተማመኛ ይዛችሁ በነፃ አበድሯቸው ብሩን ያን ይመልሱላችሁ ድሃውን ሀብታም ከማድረግ ፋንታ ድሃውን የበለጠ ድሃ እንዲሆን ለምን ታደርጋላችሁ ይህን የምታደጉበት መነሻው ምንድን ነው አለመብቃቃተ ነፍስ እናንተ ጋር ስለሌለ ወደ በደል ይወስዳቸዋል ወደ መበደል ይወስዳቸዋል ሰዎች ገበያ ላይ ነጋዴ ናቸው አላቸው። ድሃው ላይ ግን ድን ይበድላሉ። ድውን ይበድላሉ ሚዛን እያጎደሉ ድሃውን ይበድላሉ ነጋዴዎች ሸክላ ፈጭተው ከበርበሬ ጋር ቀላቀሎ ይሸጣሉ ማንን እየጎድኑ ድውን እየጎዱ ነ የተፈጨ የሚገዛው ድው ነው ያስር ብርሽሮ ይላል ያ ስብር በርበር ይላል ያ ይላል አንድ ግማሽ ኪሎ ሩብ ኪሎ ይላል እሱን ይበደሉት ማን ሀብታሞቹ ለምንድን ሀብታም ዳህንም የሚበድለው እዚ በማጭ በማታለል ያለው አልበቃ ብሎት ነፍስ ውስጥ ለመብቃ ቃሰለ ነው ወደ በደል የሚወስደው እንጂ ብር አቶ አይደለም ዳህንም የሚበድለው ብር ጥፍቶ የሚበላ የሚጠጣውን ስላጣ አይደለም ነጋዴው ዳህ ምስኪኑን ዳህ ብዙ ምሳሌ ማንሳት ይቻላል ስለዚህ ሀብታሞች ወይ ዳሃውን አትበደሉ ንግድ አታጭበርብሩ ገበያ ውዲ አታድርጉት ላኢላ ላ የኖረ ውድነት ምንታመጡ ሚያመጣው ማን ነው ሃብታሙ ነው የኖረ ውድነት የሚያመጣው ዳሃውን ይበደለ አላ ንትፈሩ ይገባል ያላችሁ ንቃ ሽጡ ገበያ ላይ ሽጡ ኣቃ እየጠፋ ነው ያዝ ያዝ አፍን አፍን ያ ኣታፍን ኣላም ያፍን ይበሃል ጤናህን ያፍን ርዝቅን ይዘጋ ይበሃል ኣላ ገበያው ክፍት ክፍተርጉት ድሃው ይገባይበት ድሃው ይገባይበት እናንተ በሀብት በጣም በብር ቁጥር ብዛት እንዲኖራችሁ ድሃው መሞት አለበት መራብ አለበት መጠማታ መቸገር አለበት አትበድሉ ስለዚህ ማፈን ይሄ አይፈቀድም ገባ አውጡ ኖሮ ቀለል ባለም ሰው እንዲገባ አድርጉ እናንተ አለመብቃቃት ሀብት እያላችሁ በሀብታችሁ መብቃቃት ድውን የበለጠ ለመጉዳት መነሳሳት የለባቸውም ስለዚህ ትልቁ ከበደል መራቅያ መንገድ ባለን ነገር መብቃቃት ቃተ ድውም ባለው ነገር ይብቃቃ ድሃውን ወደ ሌብነት የሚሄደው ወደ ስርቆ ዝርፎት ዘርፋ ሄደው ባለው ነገር መብቃቃ ስላቃተው ነው ባለ ነገር ተብቃቃ አላም ያብቃቃል መን የስተኒ ይኒሁላህ ባለው የሚብቃቃ አላህም ያብቃቃል አላ ምትብቃቃበትን ይሰጠሃል ስለዚህ ደሃውም ባለው ቢብቃቃ ሀብታውን ባለው ቢብቃቃ አለኝ አልሐምዱላ ብሎ ቢል ማንም ማንንም አይበድልም ነበር ሁሉም ፍትሐዊና አግባብ በሆነ መልኩ እንገባይ ነበር እንናኗር ነበር ነገር ግን መብቃቃት የሚባለው ነገር ከቀልባችን ወጣና ስግብግብነት አልጠግባይነት ውስጣችን ሲሞላን ይህ ስሜት ወደ የተወሰደን ወደ መበዳደል ወደ መሰራረቅ ወድ ማጭበርበር ወድ ማታለል ይወስድናል በደልን ተጠንቀቁ ማለት በበደልና በእናንተ መሃል በቮልምና በእናንተ መሃል መከላከያ አኑሩማት ነው ትልቁ መከላከያ ምንድን ነው መብቃቃት ነው በጣም ገብጋቢ ነው ወቅታዊ ነው ይመስለኛል መቼ ወቅታዊ ያልሆነ ል በዳይ ሁሌም አለ ሁሌም ወቅታዊ ርዕስ ነው ከበዳይነት አላ ይጠብቀን كما بدل ما الله يتأبك أن نزار يوزيبك أن وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته